በምድር ላይ ራእይ የሌለው ሰው በስተቀር ምስኪን የለም። ለመሆኑ ራእይ ምንድን ነው? ራእይ ማለት ወደፊት ልንሆን ያለውን ነገር በስነ አይምሮ መመልከት እንደሆነ ይሉታል። እንግዲህ የራእይ ጥቅም ታዲያ ምንድን ነው? ራእይ የሌላውን ስራ ከመስራት ይታደገናል። አንድ ሰው ራእይ ካለው ሁልጊዜ የሚያስበው ገንዘቡን፣ ጊዜውን፣ አቅሙን ሁሉ አስተባብሮ የሚያውለው ራእዩ ላይ ይሆናል። በተቃራኒው ደግሞ ራእይ የሌለው ሰው የሌላውን ስራ ወይም ደግሞ ያልተሰጠውን የማይመለከተውን ሲሰራ ይውላል። ለዚህ ደግሞ መልካም ማሳያችን ሶሻል ሚዲያው ነው። ሶሻል ሚዲያ ላይ የምናያቸው አብዛኛዎቹ ሰዎች ጥቂቶቹ ቢዝነስ ኦሪንትድ ሆነው ቢንቀሳቀሱም አብዛኛው አጃቢ ግን ራእይ አልባ ነው። ምን ማድረግ እንዳለበት፣ ምን ማድረግ እንደሌለበት የማያውቅ ከነፈሰው ሁሉ ጋር የሚነፍስ ነው። እንግዲህ ስለ ራእይ ካነሳው ዘንዳ የሰው ልጅ እንደ አጠቃላይ ሲፈጠር የተፈጠረበት ዓላማ አለው። እንግዲህ ይህ የተፈጠረበት ዓላማ ዘፍጥረት ምዕራፍ 1 ቁጥር 26 27 ላይ ተገልጦ የምናገኝ ሲሆን የሰው ልጅ ሲፈጠር የመጀመሪያው ነገር ፈጣሪውን ወይም ደግሞ እግዚአብሔርን ሊያከብር ሊያመልክ እግዚአብሔርን ሊገልጥ ተፈጥሯል። እንግዲህ ከዚህ ባሻገር እግዚአብሔር ደግሞ በየግል ህይወታችን ላይ የተለያዩ አይነት ራእዮችን በተፈጥሮ ሊሰጠን ይችላል። ደግሞም በውስጣችን ካለው መነሳሳት አንጻር እንዲህ ማድረግ፣ እንዲህ መስራት፣ ይህንን መሆን እችላለሁ ብለን የምንተልምባቸው ወቅቶች አሉ። እንግዲህ በመጀመሪያ ደረጃ ህይወታችን ላይ ከዚህ ተነስቼ እዛ ጋ መድረስ እፈልጋለሁ የምንለው ነው አንዱ ራእይ። ሁለተኛው ደግሞ እንደ ቢዝነስ ቢዝነሳችንን የት ጋ ማድረስ እንደምንፈልግ፣ እንደዚሁ ደግሞ እንደ መንፈሳዊ ህይወት እንደ ቤተክርስቲያን ቤተክርስቲያንን ከየት የት ማድረስ እንደምናስብ እንተልማለን። ይህም ራእይ እንግዲህ ራእይ ወደፊት ምን ልንሆን እንደምናስብ ሲያሳይ እዛኛው ራእይ ጋር ደግሞ ለመድረስ የግድ ተልዕኮ ያስፈልጋል፣ ወይም ስትራቴጂ ይሉታል። እዛ ጋር ለመድረስ እንግዲህ ከሚያስፈልገን ስትራቴጂ ውስጥ ራሳችን ራእዩ ላይ ተመስርተን ይሄንን በማድረግ በዚህ ጊዜ ይሄንን አድርጌ ያንን አድርጌ ባይዘወይ የአጭር ጊዜ የረዥም ጊዜም እቅዶቻችን ወደ ራእያችን ፍጻሜ ለመሄድ የሚያገለግሉን መንገዶች ናቸው። እንደ ቤተክርስቲያን ስናወራ ቤተክርስቲያን አንድ ራእይ ተቀብላለች እንደ ባላደራ ወይም ባላደራነት ብንለው ይቀላል እና ማቴዎስ 28 19 20 ታላቁ ተልዕኮ ብለን የምንጠራው ክፍል ነው። ቤተክርስቲያን ራእይዋ ሰውን ለክርስቶስ ኢየሱስ ማብቃት ነው፣ ወይም ደግሞ በጳውሎስ ንግግር ፍጹም የሆነውን ሰው ለክርስቶስ ኢየሱስ ማብቃት ነው። ጳውሎስ ሲናገር ይህንን ለማድረግ ቀንና ሌሊት እየመከርን እየገሰጽን እንተጋለን ብሎ ይላል እና ጌታ ኢየሱስ ክርስቶስም የራሱን ተልዕኮ ለቤተ ክርስቲያን እንደ ራእይና ተልዕኮ አድርጎ ሲሰጥ ማቴዎስ 28 ላይ ሂዱ ብሎ ይላል፣ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ስበኩ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም እያስተማራችኋቸው ደቀ መዛሙርት ያድርጉ ይላል። በዚህ ክፍል ውስጥ እንደምንመለከተው አንድ አጥቢያ ቤተ ክርስቲያን ዓመታዊ ኦር የሁለት ዓመት የሶስት ዓመት የአራት ዓመት እቅድ ስታቅድ የመጀመሪያ ሊሆን የሚገባው እንደ ቪዥን የምታስቀምጠው ወይም እንደ ጎል የምታስቀምጠው ይህንን ያክል ሰዎች በዚህ ዓመት ውስጥ ደቀ መዛሙርት ማድረግ የሚል መሆን አለበት። እንግዲህ ደቀ መዝሙር ለማድረግ ደግሞ ልትከተለው የሚገባ ተልዕኮ ወይም ስትራቴጂ እዚሁ ክፍል ውስጥ ተጠቅሶ እናገኛለን። እሱም አንደኛው ሂዱ ነው። ሂዱና ወንጌልን ስበኩ ይላል። ስለዚህ ቤተክርስቲያን ከተሰጣት ባላደራነት አንጻር የመጀመሪያ ስትራቴጂ መሄድ ነው። ወዴት? ሰዎች ወዳሉበት ቦታ፣ ሆስፒታል፣ ገበያ፣ ትራንስፖርቴሽን ያለበት የተለያዩ ሰዎች ሊገኙ የሚችሉበት ስፍራ እንድትሄድ ይጠበቅባታል። ከዚያም የመልካሙን የምስራች መናገር ይጠበቅባታል። እነኚህ የመጡትን ሰዎች ደግሞ በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም የማጥመቅ ስራ ይጠበቅባታል። ሶስተኛው ማስተማር ወይም ማሰልጠን ነው። ሶስተኛው ስትራቴጂ
እነዚህ የመጡትን ሰዎች በማስተማር በማሰልጠን ደቀ መዝሙር ወደ መሆን ደረጃ እንዲመጡ ልታደርግ ይገባታል። እንግዲህ በዚህ ሂደት ውስጥ አሁን ያለነውን አገልግሎታችንን ተልኳችንን መፈተሽ እንችላለን። እንግዲህ ምን ያክል ሰዎች ደቀ መዛሙርት ሆነዋል? ምን ያክልስ ደቀ መዛሙርት በህብረቶቻችን ውስጥ አሉ የሚለውን ጥያቄ ለእያንዳንዳችን እተዋለሁ። ምናልባት የትጋ ነው የቆምነው የትጋ ነው የተቋረጠው የሚለውን ብናይ እንደገና ለመንደርደሪያነት ሊጠቅመን ይችላልና ደቀ መዛሙርት ማድረግ ካልመጣ አንድም ሰው እንደግለሰብም ልትወስዱ ይችላልላችሁ ደቀ መዝሙር መሆን ደረጃ ላይ ካልመጣችሁ እድገታችሁ ጫጭቷል ማለት ነው። የሆነ ቦታ ላይ ስታክ አድርጋችኋል። እውነተኛ ደቀ መዝሙር ጌታውን ይመስላል። ስለዚህ በሮሜም 8:28-29 ላይ ሲናገር የመጨረሻው ዴስቲኔሽን የልጁን መልክ መምሰል ወደዛ እስካልመጣን ማቹር አላረግንም ማለት ነው። እንደገና ደግሞ ኤፌሶን 4:11 ጀምሮ ስንመለከት አምስቱ ስጦታዎች ስለተሰጡበት ምክንያት ሲናገር አላማቸው ቅዱሳንን ለተቀደሰ አገልግሎት ማብቃት እንደገና ደግሞ ሙሉ ሰው ወደ መሆን ለማምጣት ነው። ሌላ ምንም እርሻ ወይ ንግድ የላቸው። ያመኑትን ሰዎች ትሬኒንግ እየሰጡ ያስተማሩ ህብረት ያደረጉ ሙሉ ሰው ወደ መሆን ክርስቶስን ወደ መምሰል እንዲመጡ ማድረግ ነው። እስቲ ራሳችንን ጠይቅ። ራእይ አለ ወይ? የመጀመሪያው ለተፈጠርክበት የኖርክ ነው ወይ? ሚሽን ምን ነው? ኑሯችንን ያሳያል። ሚሽን ማለት ደግሞ በዓለምኛው the reason why we exist ብሎ ይሉታል። ምድር ላይ የምንኖርበት ምክንያት ወይም አላማ ይሉታል። ስለዚህ ዝም ብለህ ወዲና ወዳ እየተቀላወስክ እንደው ሌላውን ምትሳደብ ምትጨቃጨቅ የሆነ በሬ ወለደ ምታወራ አይነት ከሆነ ራእይ አልባ ነህ። እግዚአብሔር ለፈጠረህ አላማ እየኖርክ አይደለም። ምክንያቱም ሰው እግዚአብሔርን ለፈጠረው አላማ ሲኖር እግዚአብሔርን መፍራት በጎ ነገር ማድረግን ይማራል ይለማመዳል በህይወቱ። ሁለተኛ እንደ ግልስ ምንድነው ራያችሁ? አንዳንድ ሰዎች አገልግሎት ማቅጣጫ ላይ ይመጡና ራይ ምንድነው ሲባሉ ወንጌል መስበክ ነው ይላሉ። ወንጌል መስበክ ስትራቴጂ እንጂ ሚሽን ተልኮ እንጂ ራይ አይደለም። ራይ ፍጹም የሆነን ሰው ለክርስቶስ ኢየሱስ ማቅረብ ለደቀ መዝሙር ማፍራት ነው። ስለዚህ እንደ ግለሰብም ስንመጣ ምንድነው ራይ? ምድር ላይ የምትኖርበት ምክንያት ምንድነው? ምድር ላይ ስትኖር ምንድነው የሰነስከው ነገር የሚታይ ነገር አያለው የምትለው ነገር? ምክንያቱም ራእይ ማለት በድፍን ወደፊት ልንሆን ያለውን ነገር በስነ አይምሮ ማየት ማለት ነው። ከዛ ውጪ ያለው ራእይ ኦፕን ቪዥን ይባላል። ይሄኛው መንፈሳዊ ዓለም ላይ በጸሎት ሂደት ውስጥ እየሆነ ያለውን ስውር ነገር የምንመለከትበት ነው። ስለዚህ አንተ አንቺ ራእይህ ምንድነው? ለምንስ ዓላማ ነው የኖርክ ያለው የኖርሽ ያለሽው? ተባረኩ።